ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። መልእክት ነው። ሁላችንም እንደምናውቀው ይህች ዱንያ ለአኺራችን የምንዘራበት መልካም ስራ የምንሰራበት ነገ የአኺራ ቤታችንን የምንገነባበት መሸጋገሪያ የሆነች ሀገር ናት። የሰው ልጅ የተሰጠውን ጊዜ በአግባቡ ሊጠቀምበት ይገባል። ጊዜው ማለት ህይወቱ ነው። በጊዜው ቀለደ ማለት በጊዜው ማለት ነው፣ በከንቱ አሳለፈ ማለት በህይወቱ ቀለደ ማለት ነው፣ በህይወቱ ተጫወተ ማለት ነው። በዱንያም ላይ ሐላል ሙባህ የሆኑ በተፈቀዱ ነገር ለአኺራችንም ደግሞ ሰመራ ያለው አጀር የሚያስገኝልን ውጤታማ በምንሆንበት ነገር ላይ ጊዜያችንን ልናውለው ይገባል። ምክንያቱም ነገ የውመል ቂያማ ፈላህ ሊወጣበት የሚችለው ነፃ ሊወጣበት የሚችለው በስራ ነው። አላህ ስብሓነሁ ወተዓላ የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም ብሎ ያ ቀን ማለት ገንዘብ የማይጠቅምበት ልጆች የማይጠቅሙበት ምናልባት ስልጣን ስላለው ሀብታም ስለሆነ በጣም ብዙ ወንድ ልጆች ስላሉት የቤተሰቡ ብዛት የጎሳው ብዛት የሚጠቅምበት ቀን አይደለም። ማንንም በእንዲህ አይነት ሁኔታ ይሄ ነገር ማለት ነው ነፃ ሊያወጣው አይችልም። ኢላ መን አተላህ ቢቀልቢን ሰሊም ልቡን ሰላም አድርጎ የመጣ ካልሆነ በስተቀር አላህ በሰጠው ጊዜ አላህን አውቆ የተፈጠረበትን ዓላማ አውቆ አላህን በብቸኝነት ተገዝቶ ነቢያችንን ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ ተምሮ ሕይወቱን በእሳቸው ፈለግ የመራ ልቡን ከተለያየ ቆሻሻና በሽታዎች ያጸዳ ካልሆነ በስተቀረ ከሽርክ ከንፍቅና ከአላህ ስብሓነሁ ወተዓላ ውጪ ሌላን ከማምለክ እንደዚሁም ደግሞ ልብ ውስጥ ማለት ነው የሚፈጠሩ የተለያዩ በሽታዎች አሉ። ጥላቻን፣ ምቀኝነትን የመሳሰሉትን ማለት ነው ከዚህ ንጹህ ሳይሆን ወደ አላህ የሄደ ከሆነ ይህ ሰው ኺሳራ እንደሚጠብቀው አላህ እየነገረን ኢላ መን አተላህ ቢቀልቢን ሰሊም ሰላማዊ የሆነ ቀልብ ይዞ ካልመጣ በስተቀረ ይላል። ጊዜ በጣም ትልቅ ዋጋ አለው። እነል ወቅት ሰሚን ሰዎች ማድይ ስለሆኑ አብዛኞቹ ማለት ነው በሚያዩት ነገር ስለሚያምኑ ቁስ ነገራቶችን ስለሚያመልኩ ጊዜ ማለት ወርቅ ነው ብለው ነው። ወርቅ እነሱ ዘንድ በጣም ከባድ ስለሆነ ትልቅ ቦታ ስላለ ላኪኑ ጊዜ ማለት ከወርቅም በላይ ነው። ወርቅ ልትጠቀምበትም ላትጠቀምበትም ትችላለ። አልወቅቱ ከሰይፍ ጊዜ ማለት እንደ ሰይፍ ነው። ትቆርጥበታለህ ያለበለዚያ ይቆርጥሃል። እንደ ሰይፍ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አላህ በሰጠን ጊዜ በአግባቡ ማንጠቀምበት ከሆነ በእኛ ላይ ተጠቅሞብን ያልፋል። አላህ በሱረቱ ልዐስር ላይ ወልዐስር ኢነል ኢንሳነ ለፊ ኹስራን በጊዜ ምላለዋል። አላህ በፈለገ መማል ይችላል። ሁሉም የተፈጠሩ ነገራቶች ሁሉም የተገኙ ነገራቶች የእሱ ስለሆኑ በፈለገው መማል ይችላል። የሰው ልጅ ግን መማል የሚችለው በአላህ ብቻ ነው። ከአላህ ውጪ በመላይካዎች፣ በሳሊሖች፣ በወልዮች፣ በመሻይኾች፣ በተለያዩ አካል መማል አልተፈቀደም። ረሱልም ሰለላሁ ዐለይሂ ወሰለም አላ ኢና ላሃ የንሃኩም አን ተሕሊፉ ቢአባኢኩም መን ካነ ሓሊፈን ፈሊሕሊፍ ቢላህ ብለዋል። መማል የፈለገ ሰው በአላህ ይማል እንጂ በአባቱም ሆነ በእናቱ እንዳይምል ብለዋል። የአባቱን ስም የእናቱን ስም እየጠራ
የሚወደውን ሸህ እየጠራ የበሳቸው ስም ማለት ነው የሚመል ከሆነ ሐታ በረሱል ሰለላሁ ዐለይሂ ወሰለም ስማቸውን ጠርቶ የሚመል ከሆነ ከረሱል ሰለላሁ ዐለይሂ ወሰለም ጋር እየተጣላ ነው፣ በአላህ ላይ ያጋራ ነው። ወልዓስ አላህ ግን በፈለገው ነገር መማል ይችላል። በጊዜ ይምሏል። በጊዜ ማለበት ምክንያት ይላሉ የጊዜን ትልቅነት ለሰው ልጅ ሊያስገነዝበው ነው። አላህ ሱብሓነሁ ወተዓላ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በአጠቃላይ በኪሳራ ውስጥ ነው ያለው። የሰው ልጅ ሊነግድ ይችላል፣ ጠዋት ይወጣል፣ እስከ ማታ ድረስ ለፍቶ ምን ብሎ ማለት ነው ይመለሳል፣ በተለያዩ ነገራቶች ላይ ይሰማራል፣ ዱንያዊ በሆነ ጉዳዮች ላይ። በዚህ ውሃል ላይ እስካለ ድረስ ነቅስ ላይ ነው ያለው፣ ጉለት ላይ ነው ያለው፣ ዶላል ላይ ነው ያለው፣ ጥመት ላይ ነው ያለው። በዚሁ ከቀጠለ ሐታ ይሞት እስከሚሞት ድረስ በኪሳራ ውስጥ ነው ያለው። ኢላ ለዚነ አመኑ ወአሚሉ ሷሊሃት፣ ይሄንን ልፋታቸውን ይሄን ትግላቸውን ከኢማን ጋር ያቆራኙ ሲቀሩ። ኢላ ለዚነ አመኑ ወአሚሉ ሷሊሃት፣ ካመኑም በኋላ መልካም ነገርን የሰሩ ሲቀሩ ይላል አላህ ሱብሓነሁ ወተዓላ። እነሱ ትርፋማ የሆነ ተግባር ላይ ነው ያሉት፣ ኪሳራ የሌለበት። ምክንያቱም የሚሰሩት ለአኼራቸው ነው፣ የዱንያ ህይወት አልሸመገላቸውምና። ስለዚህ ፈተአመል አዩሃል ኢንሳን አንተ ሚን አይ ሲንፈይኒ፣ ከየትኞቹ ጎራ እንደሆንክ ራስህን ቆም ብለህ ራስህን መርመር አድርግ። ሚን አልኻሲሪን አው ሚን አራቢሒን፣ ከሚከስሩት ሰዎች ወይስ ከሚያተርፉት ሰዎች፣ ከከሰሩ ሰዎች ናት ወይስ ደግሞ ትርፋማ ከሆኑ ሰዎች፣ ራስህን ቆም ብለህ መርምር ይላል። ይህ ጊዜ በእኛ ላይ የሚያልፈው ትልቅ የሆነ ማለት ነው እድል ነው። ጊዜው ትልቅ የሆነ እድል ነው፣ ትልቅ የሆነ ፉርሳ ነው። መቼም ቢሆን የሚያልፉት በእኛ ላይ የሚያልፉት ጊዜያቶች መቼም ቢሆን ወደ እኛ አይመለሱ አበደን፣ በዱንያ ላይ ማለት ነው። መቼም ቢሆን አናገኛቸውም አኼራ ላይ ካልሆነ በስተቀር። ያኔ ለሒሳብ አላህ ዘንድ ካልሆነ በስተቀረ፣ ለምርመራ ካልሆነ በስተቀረ ጊዜያችን ጋር መገናኘት አንችልም። ወይ በእኛ ላይ ተጽፎብን ነው ያ ጊዜ የሚያልፈው፣ ወይ ለእኛ ተጽፎልን ነው ያ ጊዜ የሚያልፈው። በስራችን ልክ የሰራነው መልካም ከሆነ ለእኛ ተጽፎልን ነው፣ መጥፎ ከሆነ ደግሞ በእኛ ላይ ተጽፎብን ነው የሚያልፈው። ስለዚህ ይሄ የተሰጠን ጊዜ ከማለፉ በፊት ጸጸት መጥቶ በምንጸጸትበት ጊዜ በማይጠቅምበት ወቅት ላይ ጸጸታችንን ግልጽ ከማድረጋችን በፊት ዛሬ ላይ አላህ በሰጠን ጊዜ ልንጠቀም ይገባል። አላህ ቀንና ሌሊትን ያፈራርቃል። ሊማዛ ለምንድን ነው ቀንና ሌሊትን ጨለማንና ቀንን የሚያፈራርቀው ለምንድን? አላህ በቁርአን ላይ ጠቅሶታል። የቀን ምትክ ጨለማን አድርጎታል ወይም ሌሊትን አድርጎታል። የሌሊቱን ምትክ ማለት ነው ቀኑን አድርጎታል አላህ ሱብሓነሁ ወተዓላ። አንዱ አንዱን እንዲተካ ያደረገበት ነገር ለምንድን? ልናስተውል ነው፣ ልናስተነትን ነው። ሊመን አራደ አየዘከረ ነው የሚለው አላህ ሱብሓነሁ ወተዓላ። የምንሰራውን ስራ ቆም ብለን ማለት ነው እንድናስተውል ነው፣ እንድናስተነትን ነው። አላህ በሚፈጥራቸው ፍጡራኖች ማለት ነው ተአምራቶቹን እንድናይ ነው፣ ከዛም ወደ ራሳችን እንድንመለስ ነው፣ አላህ እንድናመሰግንበት ነው። ይሄንን የሚያደርገው አላህ ስብሓነሁ ወተዓላ። መልካም ስራ ከሌለን፣ መልካም ስራ ሳንሰራ ጊዜያቶች እንዲሁ ዝም ብለው የሚያልፉ ከሆነ ጸጸቱ በጣም የሚቆጭ የሆነ እጅግ በጣም ማለት ነው ልንመልሰው የማንችል የሆነ ጸጸት ነው። መልካም ስራ በጣም ብዙ ናቸው። በተለይ አላህ ሱብሓነሁ ወተዓላ በእነዚህ ወቅቶች ላይ ግዴታ ያደረገብን ነገራቶች አሉ። አምስት ወቅት ሰላትን ስንመለከት ለምሳሌ በዚህ ወቅት ላይ ነው፣ በዚህ ጊዜያቶች ነው አላህ የደነገገልን። ለእያንዳንዱ ወቅት አድርጎለታል። ለእያንዳንዱ ወቅቱን ጠብቆ የመስገድ ደግሞ ግዴታ በእኛ ላይ ተጥሏል። አላህ ሱብሓነሁ ወተዓላ አቂሚ ሰላተ ሊዱሉኪ ሸምሲ ኢላ ገሰቂ ለይል፣ ሰላትን ማለት ነው ቀጥ አድርገህ ስገድ ይላል አላህ ሱብሓነሁ ወተዓላ። አቂሚ ሰላ ሊዱሉኪ ሸምሲ ኢላ ገሰቂ ለይል፣ ፀሐይ ካዘነበለችበት ጊዜ አንስቶ
ጨለማው እስከሚገባበት ድረስ ያለው ሰላት ላይ ቀጥ ብለህ ተገኝ። ከዙሁር ሰላት ጀምሮ እስከ ኢሻ ሰላት ድረስ ያለው ተጠቅሷል። ወቁርአን አልፈጅራን የንጋቱንም የሱብሒንም ሰላት ላይ ደግሞ ቀጥ ልትል ይገባላል። ኢነ ቁርአን አልፈጅሪ ካነ መሽሁዳ የሱብሒ ሰላት ማለት መላኢካዎች የሚጣዱበት ነው አለ አላህ ሱብሓነሁ ወተዓላ። አምስት ወቅት ሰላቶች የተደነገጉት በዚህ ጊዜ ውስጥ ነው። ጊዜያችንን በአግባቡ የማንጠቀምበት ከሆነ ሰላታችንን በአግባቡ ማንሰግድ ከሆነ ጊዜያችንን በአግባቡ አልተጠቀምንበትም ማለት ነው። አላህ ሱብሓነሁ ወተዓላ ነዋፊሎች የተለያዩ ሱናዎችን ደንግጎልናል። ክልክል ከሆኑ ወቅቶች ውጭ ያሉ ማለት ነው የተለያዩ ሱናዎች አሉ። አላህ ሱብሓነሁ ወተዓላ ዚክር እንድናደርግ እንድናወሳ ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር እያልን ተስቢሕ እንድናደርግ ተክቢር እንድናደርግ ተሕሚድ እንድናደርግ አላህ አዞናል። ይህን የደነገገው በዚህ ወቅት ውስጥ ነው አላህ ሱብሓነሁ ወተዓላ። በተለይ ደግሞ የጠዋትና የማታን ዚክሮችን ተደንግጎልናል። የማታና የምሽትና የጠዋት የምናደርጋቸው ማለት ነው የቀንና የሌት ወይም ዚክሮችን የምናደርጋቸው ከሌላ ጊዜ ከምናደርጋቸው ዚክር የተወደዱ ስለሆኑ ነው። ከሰላት በኋላ የተደነገጉ አዝካሮች አሉ። በዚህ ጊዜ ውስጥ ነው የተደነገገው። ያ አዩሃ ለዚነ አመኑ ዝክሩ ላህ ዚክረን ከሲራ እናንተ ያመናችሁ ሰዎች ሆይ አላህን ማውሳትን ብዙ አድርጋችሁ አውሱ ይላል አላህ ሱብሓነሁ ወተዓላ። ማን ነው ዛሬ ምላሱ እነዚህን ጊዜን ማለት ነው አላህን በማውሳት የጠመዳቸው ማን ነው? ወሰቢሑሁ ቡክረተን ወአሲላ ጠዋትም ማታም ማለት ነው አላህን አጥሮት ይላል አላህ ሱብሓነሁ ወተዓላ። ከአመት ማለት ነው አንድ ወር ሙሉ እንድንጾም ረመዳንን ደንግጎልናል። ከዛም አልፎ ማለት ነው ሱናዎችን ደንግጎልናል። በዚህ ጊዜ ውስጥ ነው የውመል ኢትነይን ሰኞ እንድንጾም ሐሙስ እንድንጾም ተደንግጎልናል። እንደዚሁም ከወራቶች ማለት ነው ሶስት ቀናቶችን እየጠበቀ እንድንጾም ተደንግጎልናል። አያመል ቤት በመባል የሚታወቁትን እንድንጾም ተደንግጎልናል። እንደዚሁም የተለያዩ ማለት ነው ከወራቶች ማለት ነው የተለያዩ አጋጣሚዎችን ጠብቀን እንድንጾምም ደንግጎልናል። ለምሳሌ ዚልሒጃ 10 ቀንን የመሰለ 6 ቀን የሸዋልን የመሰለ እንደዚሁም የሻዕባንን አብዛኛውን ቀን የመሰለ እንድንጾም ተደንግጎልናል። ቁዋ አለን ችሎታ አለን የሚል ሰው ደግሞ አንድ ቀን እየጾመ አንድ ቀን እንዲያፈጥር ተደንግጎለት ነው። ይሄ የተደነገገው በዚህ ጊዜ ውስጥ ነው። በገንዘባችን መልካም ስራ እንድንሰራ አላህ ሱብሓነሁ ወተዓላ ደንግጎልናል። በገንዘባችን ኢንፋቅ የምናደርግ ከሆነ የምንለግስ ከሆነ በመልካም ነገር ላይ የምናውል ከሆነ አላህ ሱብሓነሁ ወተዓላ በገንዘባቸው መልካም ስራን የሚሰሩ ኢንፋቅ የሚያደርጉ የአላህን ባሮችን አወድሷቸዋል። الذين ينفقون اموالهم بالليل والنهار ኢንፋቅ የሚያደርጉት በዚህ ጊዜ ውስጥ ነው። ይሄ ጊዜ ግን በእነሱ ላይ የተዘጋባቸው ጊዜ በማዕና ያበቃባቸው ጊዜ ማድረግ አይችሉም። ቢመኙም አያገኙትም። በሌሊትም በቀንም አለ አላህ ሱብሓነሁ ወተዓላ የሚለግሱ የሆኑ ገንዘባቸውን የሚያወጡ የሆኑ ሲራን ወዓላኒያ ተደብቀውም ማንም ሳያያቸውም በግልጽም ሰዎች እንዲነሳሱ አርአያ ለመሆን የሚለግሱ የሆኑ ሰዎች ፈለሁም አጅሩሁም ዒንደ ረቢሂም አላህ ዘንድ ትልቅ የሆነ አጅር አላቸው። ولا خوف عليهم ولا هم يحزنون الناس منهم ايازنوا منهم ايتكزوا ميل الله سبحانه وتعالى الله زكاء قديت ادرقوال بتوسنوا قلسبوچ لاي چلوتا يالاچو حج من دزي بهوتاچن اندي قديت ادرقوال الله سبحانه وتعالى استطال الله سو ايهن كله من سراو بزيه غزي وستن كزي بلاي كاند غزي بلاي حج ادرقالو ياله سو ነዋፊል ይሆንለታል ናፊላ ይሆንለታል። በደጋገመ ቁጥር ብዙ አጅርን ያገኝበታል። ስለዚህ ወቅትን ስንመለከት ጊዜን ስንመለከት እንግዲህ በዚህ አጭር በሆነ አርض ላይ በቀረበልን እይታ ላይ የወቅትን አንገብጋቢነትና አሳሳቢነት መረዳት እንችላለን። እነዚህ ሁሉ ስራዎች የሚሰሩት በወቅት ውስጥ ነው በጊዜ ውስጥ ነው። ስለዚህ አንድ ሰው ጊዜውን ከሰረ ማለት ትልቅ ኪሳራ ነው። ይሄ ኪሳራ
ምናልባት ሊያሻሽለው የማይችል የሆነ ሊቀይረው የማይችል ሊያካክሰው የማይችል የሆነ ኪሳራ። የሰው ልጅ ጊዜውን ገንዘቡን ከሚጠብቀው ለገንዘቡ ማለት ነው ከሚሳሳው በላይ ሊሳሳለት ይገባል። ለገንዘቡ ከሚንሰፈሰፍለት ከንብረቱ ለንብረቱ ከሚንሰፈሰፍለት በላይ ለጊዜው ሊንሰፈሰፍለት ይገባል፣ ሊጓጓለት ይገባል። በሚጠቅም ነገር ላይ ልናውለው ይገባል ጊዜያችን። አንድ ሰው ገንዘቡን ዝም ብሎ የሚያባክን ከሆነ ሶፊህ ነው የሚባለው፣ ይሄ ሞኝ ቂል ይባላል። ገንዘቡን ዝም ብሎ ያለ አግባብ የሚያባክነው ከሆነ በል እንደውም ምናልባት ሶፊህ ከሆነ እንዲሁ ዝም ብሎ የሚያባክን ከሆነ ንብረቱ ራሱ የሚመለከታቸው አካሎች ማለት ነው ሊያግዱበት ይችላል፣ እንዳንቀሳቀሰው ሊያደርጉት ይችላል። የእሱ ቤተሰቦች ወይም የእሱ ማለት ነው ኃላፊዎች ማለት ነው። ለምን? ሶፊህ ስለሆነ። ከዛ በላይ ማለት ነው ወቅትን እንዲሁ ዝም ብሎ ማለት ነው የሚጫወት የሆነ ሰው፣ በጊዜው የሚቀልድ የሆነ ሰው፣ በማይጠቅም ነገር ላይ የሚያውል የሆነ ሰው ከዚህ ሰው የባሰ ሶፊህ ነው ይላል። በጣም ቂልና ሞኝ ነው ይላል። لقد ضيعنا الكثير من اوقاتنا في غير فائده او فيما يضر زور بلن سنملكت ابزانيو ጊዜያችንን በማይጠቅም ነገር ያሳለፈን እንደውም በሚጎዳን ነገር ላይ ያሳለፈን ያለን። አንዳንድ ሰው ወቅቱን የሚሳሳለት ጊዜውን ማለት ነው የሚሳሳለት بخيل የሚሆነው ስስታም የሚሆነው ለወቅቱ መቼ ነው? መስጊድ የገባ ጊዜ ነው ይላል። فعل الطاعات شيطان سلم يمسسلبت መልካም ስራ በሚሰራበት ጊዜ ነው። ለምሳሌ في الصلاه ሶላት ውስጥ ሆኖ ማለት ነው የጊዜን አሳሳቢነት የተረዳ አስመስሎ ሸይጣን ይጫወትበታል ይላል። فكأنه في السجن ለከስር ቤት ላይ የታሰረ ሰው እስከሚፈታ ድረስ ከመውጣ እንደሚጨንቀው እንደዛ የሚጨንቀው ይሆናል። ወኢዛ ደኸለ ፊ ሶላት ፈኢዛ ደኸለ ፊ መስጂድ መስጂድ ውስጥም በሚገባበት ጊዜ ፈከአነሁ ፊ ሲጅን የገባው ሲጅን ወይም ደግሞ እስር ቤት ይመስለዋል። ሐታ ይኽሩጅ እስከሚወጣ ድረስ ይጨንቀዋል፣ በጣም ይጨንቀዋል፣ እስከሚፈታ ድረስ ይጨንቀዋል። በሚሰራው ዒባዳ ያን ዒባዳ ማለት ነው እንደ ነገሩ ማለት ነው ፈጽሞ ጣል አድርጎ ማለት ነው እስኪላቀቅ ድረስ ሚጨንቀዋል። ወይን ሶላ ወህደሁ ለብቻው የሚሰግድበት ጊዜ ጡማዕኒና የሌለው ስግደት ይሰግዳል። ሩኩ ጡማዕኒና የሌለው መረጋጋት የሌለበት ስጁድ መረጋጋት የሌለበት ልክ ማለት ነው ቁራ የሚባለው እንስሳ የሆነ ነገር እንደሚያነሳው ጠቅ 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 ያደርገዋል። والبعض لا ياتي الى المسجد لصلوات الخمس ويوم الجمعه الا بعد الاقامه አንዳንዱ ጊዜውን በጣም ስለሚሳሳለት የሚሳሳለት የሚገልጽበት መንገድ ምንድነው? መስጊድ አምስት ወቅት ሰላት ለመስገድ የሚመጣው አዛን ተብሎ ኢቃም ከተባለ በኋላ፣ ጁምዓ ኢቃም ከተባለ በኋላ በል ኹጥባ ተጀምሮ ሊጨረስ ሲል ሀከዛ። ይሄን ምን ብሎ ያስበዋል? ለጊዜው እንደጓጓ ለጊዜው እንደሳሳ ጊዜውን እየተጠቀመበት ይመስለዋል። فبينما هو كذلك ይህ ሆኖ ሳለ የአብዛኞቻችን ባህሪ ይህ ሆኖ ሳለ ነገር ግን ከመስጊድ በሚወጣበት ጊዜ እንዲህ ቸኩሎ ከሰላቱ ማለት ነው በሚወጣበት ጊዜ የሚያሳልፈው ጊዜውን በጣም በሚያሳዝን ሁኔታ በሐራም ነገር ላይ ቁጭ ብሎ ማለት ነው قيل وقال አሉ ተባለ የማይጠቅመው ነገር እየሰማ እየተናገረ ጊዜውን ያባክናል። ምናልባት ረጅም የሆነ ሰዓት ይቀመጣል። ረጅም የሆነ ሰዓት የሚቀመጠው في مشهد التلفاز ቴሌቪዥን እያየን እየተመለከተ እንደውም አሁን ምን መባል ተጀምሯል ምንድነው ኢማሙ ያስረዝማል በጆሮ የሰማሁት ነው አንድ ቦታ ላይ ኢሻ ሰላት እኮ ኢማሙ አስረዝመብናል ምን ነው ሲል እንደ ዜና እኮ የሚጀምረው በዚህ ሰዓት ነው አለ ሱብሃንአላህ ዜና የሚጀምረው በዚህ ሰዓት ነው። ይሄ ሰው ምናልባት ጥሯችን የሚባል ሊሆን ይችላል ሄዶ ዜና ይሆናል የሚያዳምጠው
ሌላው ሲሚሮጠው ምናልባት መስጂድን ትቶ ሙሐደራን ትቶ ዒልም መጅሊስ ያለበት ዒልም ያለበትን መጅሊስ ትቶ የሚሮጠው ወዴት ነው? ሐቂቃ ተፍሲር ሰዎች እየተማሩ የአላህን ከላም እየተማሩ ከተሰገደ በኋላ ተሯሩጦ ወጥቶ የትም አይደርስ። ሱቅ ላይ ይቆምና ሁለት ሆነ ያወራ ወይ ሻይና ሻይ ቡና አንበል ይባባልና በየካፌው ማለት ነው ይዞራ። ሀከዛ ጊዜያችን የሚባክነው በዚህ ነው። ጊዜያችንን የምናሳልፈው በዚህ ነው። ወይም ስፖርት ይልና እግር ኳስ ለማየት ሁለት ቡድኖች ሲራገጡ እርስ በርሳቸው ስሜታቸውን ሲያረኩ እሱ ቁጭ ብሎ እዚህ ጨጓራውን እየላጠ ማለት ነው ከጓደኛው ከወንድሙ ጋር እየተጣላ ቁጭ ብሎ ይመለከታል። ምን ያክል ሰዓት? ምናልባት አንድ ሰዓት ሙሉ ሊሆን ይችላል። አንድ ሰዓት ከምናምን ሊሆን ይችላል ቁጭ ብሎ የሚከታተል። 10 ደቂቃ ግን قال الله قال الرسول 30 ደቂቃ ግማሽ ሰዓት ግን ለመስማት ጊዜው ያሳዝነዋል። ጊዜው እጅግ በጣም ያሳዝነዋል። سبحان الله የሰዎች ሁኔታ سنመለከታቸው በእንዲህ አይነት ሁኔታ ነው ያሉት። አላህን ልንፈራ ይገባል። እያንዳንዳችን በጊዜያችን እንጠየቃለን ሁላችን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا تزول قدم عبد يوم القيامة حتى يسأل عن أربعة بني آدم يا آدم ልጅ ከአራት ነገር ሳይጠየቅ እግሩን አያንቀሳቅስም ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ስለ ሰውነቱ ይጠየቃል። አላህ ጤንነት የተሞላበት ሰውነት ሰጥቼ ነበር አሳምሬ ነው እንዴ የፈጠርኩ? ይሄን ሰውነትህን በምንድን ነው የጨረስከው ይጠየቃል። በምን ላይ ነው ያደከምከው? እድሜ ሰጥቻለሁ በዱንያ ላይ ተቀመጥክበት እድሜ አለ ምን ነበር ያሰራበት የነበረው? በምንድን ነው ያሳለፍከው? ገንዘብ ሰጥቻለሁ ያንን ገንዘብ መጀመሪያም ከየት ነው ያመጣኸው? ከየት ነው የሰበሰብከው? በሐላል መንገድ ነው? ከሰበሰብከውስ በኋላ በምን ላይ ነው ያወጣኸው? እውቀት ሰጥቼ ነበረ ተምራሃል ሰምተሃል አውቀሃል ምን ላይ ውለሃል ይጠየቃል። ይሄ አራት ጥያቄ ሳይጠየቅ ማንም ሰው እግሩን አያንቀሳቅስ። طيب ሰዎች በጊዜያቸው እንዲህ የሚጫወቱ ከሆነ የሚቀልዱ ከሆነ ለዚህ መልስ አላህ ዘንድ ምንድነው የሚያዘጋጁት? አላህ ግዴታ ያደረገባቸውን አንዳንድ ጊዜ ፈርድ የሆኑ ሰላቶችን እንኳን መስጊድ መጥቶ ለመስገድ የሚከብዳቸው ሰዎች ያሉት ምን ላይ ላይ ጫወታ ላይ ነው ቂል ወቃል ላይ ነው ያሉት። ከዚህም አልፎ حرام ነገር ላይ ነው የተሰበሰቡት። ሐቂቃ ቁጭ ብለው ጫት እየቃሙ ተሰብስበው ማለት ነው አንድ ቤት ውስጥ አዛን ሲባል ወደ መስጊድ አይመጡ። ለምንድን ወደ መስጊድ የማይመጡት? አሁን ተመችቷቸዋል ሰዎች ኮሮና አለ ይላል ኮሮና አለ። ነገር ግን እዛ 15 20 ሆኖ ተሰብስበው ተቀራርበው ቤቱ ታፍኖ ቁጭ ብሎ እየቃሙ ነው ያሉት። መስጊድ ለመምጣት ግን ምንድነው? ኮሮና። ሱብሃንአላህ ማን ነው የሸወደን ያለነው? ይሄ ምናልባት የተወሰኑ ሰዎችን ልንሸውድ እንችላለን ራሳችንን ልናታለል እንችላለን አላህን ግን ልናታለለው እንችላለን። አላህ ሱብሃነ ወተዓላ يعلم الخائنة الأعين وما تخفي الصدور ልባችን ውስጥ ያለውን ነገር ሁሉ የሚያቀ የሆነ አምላክ። አንዳንዱ ቁጭ ብሎ ማለት ነው ለሊቱን ሙሉ ማለት ነው የሆነ ነገር ይጎረጉራል የሆነ ነገር ሲያይ ራሱን ያደክማል። ልክ በሚፈለግበት ወቅት ላይ ዒባዳ ማድረግ ባለበት ወቅት ላይ ደከመኝ ልተኛ ይላል። ከዛ እንቅልፉን ተኝቶ ሲነሳ ፀሐይ ወጥቶ ያገኛል ሱብሂ ማይሰግድም ጊዜውን በዚህም ያባክናል። ምን ነው ሲባል ምን ይደረግ እንቅልፍ አስቸገረኝ ይላል። ግን ማታ ለሊቱን በሙሉ የጨረሰው በማይጠቅም ነገር ነው የማይጠቅም ነገር እየጎረጎረ በዛ ላይ ጊዜውን አባክኖ ራሱን አድክሞ ነው የተኛ። አላህ ዘንድ ምን አይነት መልስ አለው እንዲህ አይነት ሰው? አላህ ቀኑን እንድንሰራበት ሐላል ከስብ እንድንከስብበት ሐራም ነገር ሐላል ነገር እንድንፈልግበት ከሐራም ነገር እንድንርቅ ለሊቱን ደግሞ እንድናርፍበት ነው አላህ ሱብሃነ ወተዓላ የደነገገልን። በልዓክስ በተቃራኒ ያደረጋል ሱብሃንአላህ። ይሄ በጣም የሚያሳዝን ነው። ሱብሂ ላይ ተኝቶ ሐያ አለሰላ ሲባል ምላሽ ማይሰጣል حي على الفلاح سيبال ملاش ما يسطال الصلاه خير من النوم صلاه كان قلبي بلطال بما يبالبت كزي ملاش ما يسطال
በል ሊሳኑ ሐሊሂም ኢላል እንደውም ያንዳንድ ሰዎች የሚሉት የሚመልሱት መልስ የሚመስለው ላ ሶላት ሳይሆን ትልቁ ነገር ፈላህ የሚያወጣው አንነውሙ ኸይሩ ሚነ ሶላ እንቅልፍ ከሶላት በላይ ነው የሚሉ ይመስላል። وغالب البيوت في وقت الفجر بتلي فجر صلاه لاي ابزانيوچو بيتوج لا تسمعوا فيها ذكر الله الله الموسات ميبال نجر اي سمابت فجر لاي احوالاچن ميمسلال كلاچن مراساچن انمرمر غزياچن بزي وقت لاي انديت نو مناسالفو منالبات يهنن صلاه لمفصم يهنن صلاه مالتنو لمسجد يميوطو سوج تنشناچ وسنوچ ناچ አብዛኞቹ ለዚህ ምላሽ አይሰጡም። ምን አይነት ሰዎች ናቸው ይላል? هل هم من الذين لا يؤمنون بيوم الحساب ምላሽ የማይሰጡት ሰዎች ነገ ሒሳብ እንዳለባቸው አላህ እንደሚተሳሰባቸው የማያውቁ ሰዎች ናቸው? هل هم من الذين قاموا قالوا سمعنا وعصينا ويس እንደነዛ ሰዎች ናቸው ሰምተናል ከሰማን በኋላ ደግሞ አንታዘዝም ያሉ ሙናፊቆች አሉ። እንደነሱ አይነት ሰው ሆነው ነው? وهل نسوا سرعة الزوال وحضور الآجال دنيا بفتنة اندمت وقدنا ادمياتشن مالتنا وسن اندهونا رستنا الويلة وقول المفرط لزينو جيزيون باق بابو يالتتك ميهون سو اللهم باق بابو سيامل سيكة زيال نبرا نبياتشن صلى الله عليه وسلم سيكة تلاتشو يال نبرا الله يززون سيتازز يكالكلون سيكالكل يال نبرا سو በጊዜው እንዲሁ በከንቱ ማለት ነው ጊዜውን ካሳለፈ በኋላ ለክ ሞት መጥቶ ማለት ነው ግርግራ ላይ ሲደርስ ሲወሰድ ከሄደ በኋላ ረቢ ርጂኡኒ ጌታዬ ይመልሱ ይመልሱኝ ይላል ማለት መልሱኝ የሚለው ለምንድን ነው? ምናልባት ቤት ሊገነባ አይደለም፣ ምናልባት መኪና ሊገዛ አይደለም፣ ምናልባት ሊያገባ አይደለም፣ ምናልባት ዱንያ ላይ የተሆን ማለት ነው ሊያሟላ አይደለም። ለዓሊ አዕመሉ صالحا فيما تركت له የተውኩት መልካም ስራ ለእስራኤል ጾም የለጾም ሰላት የለስገድ ሐጅ የለአድርግ ዘካ የለውጣ ነው የሚለው ዚክር የለበል ሱብሃንአላህ አልሐምዱሊላህ ልበል ነው የሚለው የተሰጠውን ጊዜ ሳይጠቀም ግን አልፎበታል። ስለዚህ ጊዜ ከመምጣቱ በፊት ዛሬ ሁላችንም ራሳችንን ለነተሳሰብ ይገባል። ምናልባት በእኛና በተውበት መሐከል ያለው በር ከተዘጋ በኋላ መጸጸቱ የዛን ጊዜ ምንም የሚጠቅም ነገር አይደለም፣ ያኔ ትልቅ የሆነ ኺሳራ ነው የሚሆነው። أن تقول نفس يا حسرة على ما فرطت في جنب الله نفس تلالج تناقرالج واطفاتي تلالج واطلالج راسوان توكسالج باقوادلج مالتنو الله سبحانه وتعالى بعلم التازز ويتنسى تتزتالج هي تتزتقن من منقر ميتك ميرن قنزباتش اللي أتالي لنا يقبام دنيا حيوت اللي أتالي لنا يقبام ጤንነታችን ሊያታልለን አይገባም። አላህ Subhanahu Wa Ta'ala ያዘዘን ትዕዛዝ ከመፈጸም አላህ የከለከለን ነገር ከመከልከል አላህ በሰማነው የምንጠቀም አላህ ያድርገን። ኢባደላህ ኢንላሁ ይእምሩኩም አንተሰሉ ወተሰልሙ አላ ነብይኩም ነብይ الرحማ وقد امركم بذلك ان الله ملائكته يصلون على النبي يا ايها الذين امنوا صلوا عليه وسلموا تسليما اللهم صل على نبينا محمد وعلى ال محمد كما صليت على ابراهيم وعلى آل إبراهيم إنك حميد مجيد. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم من أرادنا وأراد الإسلام بسوء فأشغله في نفسه واجعل تدبيره تدميرا عليه. وآخر دعوانا أن الحمد لله رب العالمين. ፍንክችም ማለለም የመጣው ቢመጣ ከበጎ አላማዬ